ቪዲዮዬን ሼር አድርጉልኝ ብዬ አላስቸገርኩኝም ማለት ነው። ዛሬ ግን ሁላችሁንም በየፈለጋችሁ እንዲሁ በምትወዱት ንባት ብዬ ለምናቸዋለሁ። ቪዲዮ ሼር አድርጉ፣ ድረሱላቸው። ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ኢትዮጵያውያን እህት ወንድሞች፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ውድ ጓደኞች ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይለያችሁ እያለሁኝ ዛሬም እንደተለመደው መጥቻለሁ ማለት ነው፣ በአዲስ ቪዲዮ። ቪዲዮን እስከ መጨረሻ አይታችሁ ከተመቻችሁ ላይክ ሼር አድርጉ ማለት ነው። ዛሬ የመጣሁበት ዋና ርዕስ አንደኛ ወንድማችን ጀማል በሳውዲ አረቢያ የሚኖር ወንድማችን ነው፣ ዩቱበር ነው፣ ሁላችሁም ታውቁታላችሁ እየተስፋ አደርጋለሁኝ። እሱ ተይዟል፣ እስር ቤት ገብቷል ስለተባለ እና ብዙዎቹ ማለት ነው ለሱ ድምጽ ሲሆኑ ምናምን አየሁኝ። እና ሌላም እህቶቻችን ደግሞ ከእስር ቤት ውጭም ሆነው በማይታወቅ ቦታ እንትን ተብለው እንደዚህ ቤት ተዘግቶባቸው ምናምን እንዳሉ የሚያሳይ ቪዲዮ አለ። ያንንም ማለት ቦታው የት እንደሆነ አይታወቅም፣ ለምንስ ከእስር ቤት ውጭ እዛ ቦታ ላይ እንዳስቀምጧቸው አይታወቅም። እና በሳውዲ አረቢያ ያላችሁት ድምጽ ተሰሚነት ያላችሁ እባካችሁ እባካችሁ ለእህቶቻችን ድረሱላቸው ማለት ነው። እውነት በጣም ከባድ እኮ ነው። በሰው ሀገር በዚህ ሙቀት በራብ በጥም በባይድ ሀገር አይዟችሁ የሚላቸው የለ። እዛ ላይ ደግሞ ልጅ ያዙ አሉ፣ ነፍሰ ጡሮች አሉ። ምንም ማለት እዚህ ላይ ይሄ ነው ብሎ ለማስረዳት ራሱ እውነት በጣም ከባድ ነው። ነገሮችን እኛ ራሳችን ላይ አድርገን ብናየው እውነት በጣም ከባድ ነው ጓደኞች። እና የእነሱ ደግሞ ከሌሎች ለየት የሚያደርገው ነገር ምንድን ነው? ለምንድን ነው ልዩ ቦታ ውስጥ ወይ እስር ቤት አልገቡም እንደሌለው ማለት ነው? እስር ቤት ቢገቡ ምናልባት ወደ አገርም የመግባት እድል ሊኖራቸው ይችላል ማለት ነው። ግን እስር ቤት የማልገቡ ሌላ ቦታ ላይ ነው የሸሽገዋቸው ማለት ነው። እና ለወንድማችን ታጠቅም እባክህ ድረስልን እያሉ ነው ማለት ነው። እና ሁላችሁም ሼር አድርጉ ቪዲዮውን ማለት ነው። ሼር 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 አድርጉ፣ በችግራቸው እንድረስላቸው ማለት ነው። ከኋላ ችግሩ ከተባሰበ ላይ አይደለም እንትን የማለት ያለብን ማለት ነው። ቢያንስ እንኳ ወደ እስር ቤት ገብተው ከእስር ቤት ደግሞ ወደ አገር ቤት የሚገቡበት መንገድ እንዲመቻች ሁላችንም ድምፅ እንሆን ማለት ነው። ቪዲዮውን ሁላችሁም ሼር ሼር አድርጉ ማለት ነው። ቪዲዮውን አሳያችኋለሁ፣ ተመልከቱ ማለት ነው። ከራሳቸው ከራሳቸው አንደበት ነው ያስቀመጡን። እኛ ግን የምናውቀው ሹርጣ ይዞን እስር ቤት እንደምንገባ ነበረ። ነገር ግን ይዘው ወስደው ፍንዱቅ ነው ያስቀመጡን። ከአንድ ወር በላይ ሆኖናል። ምንም መፍትሄ እስካሁን ድረስ አላገኘንም። ግማሾቹንም ወደ ኃይል ወስደዋቸዋል፣ ግማሾቹንም ወደ ጅዳ ወስደዋቸዋል። አሁን ከ50 በላይ ያለ ነው መዲና ነው ያለ ነው። አሳፍሩንም ስንላቸውም ምንም መፍትሄ የለውም፣ አላሳፈሩንም እስካሁን ድረስ። እኛም ቁጭ ብለናል እያለቀስን። ስለዚህ መፍትሄ እንፈልጋለን። ሲቀጥል ደግሞ ትናንትና ሙዲሩ መጥቶ አናግሮን ነበረ። በእኛ ሸሪካ ተጠልባችሁ ትሰራላችሁ፣ ካልተጠለባችሁ ደግሞ ቆንስላው እስከ ዛሬ እየበላችሁበት በቀን የአንድ ሰው 172 ብር ነው። ያንን እስከ ዛሬ የተቀመጣችሁበትን ሂሳብ ከፍሎ ፈርሞ ነው እንጂ የምትሳፈሩት፣ እንደዛ ካልተደረገ መሳፈር አትችሉም ብለውናል። እርጉዝም አሉ፣ ኩላሊት በሽተኞችም አሉ፣ ብዙ የሚሰቃዩ አሉ በሽተኞቹ ከጠነኞቹ የበለጠ። ስለዚህ መፍትሄ እንፈልጋለን። መፍትሄ ፈልጉልን እናንተም ውዴታቸው ቪዲዮን እንዳያችሁት ይመስላል። ሙሉ ቪዲዮን ደግሞ አድርጉ እባካችሁ። ከዚህ በመቀጠል ደግሞ እስር ቤት የነበሩ እህት ወንድሞቻችን ወደ ኢትዮጵያ ሲገቡ ለቤተሰብ የላኩት ብር እና እስከዛሬ ስደት ላይ ሆነው የሰሩት ብር ጠፍቶባቸው ከቤተሰብ ጋር ግጭት እና የሚቀበላቸው ሰው ማጣው እራሳቸውን እስከ ማጥፋት ድረስ እየደረሱ ነው ተብሏል። እውነት ይሄ ነገር ግን በጣም ከባድ ነው። በዚህ ነገር ብታስቡበት እና ጥንቃቄ ብታደርጉ ጥሩ ነው ብዬ አስባለሁ። ማለት ይህን ስል ግን ቤተሰብን አትርዱ ማለት አይደለም። ቤተሰብ መርዳት ባለባችሁ መጠን ቤተሰባችሁን እርዱ። ግን ቤተሰቦቻችሁን ስትረዱ ደግሞ ለእናንተ የሆነ ደግሞ ማሰብ አለባችሁ ማለት ነው። ምክንያቱም ቤተሰብ በእርግጥ ማንኛውም ቤተሰብ ልጁ ስደት ላይ እንድትኖር ወይም ደግሞ ልጁ የለፋችበትን የሰራችውን ገንዘብ እንዲጠፋ የሚፈልግ ቤተሰብ አለ ብዬ አላስብም ማለት ነው። ግን ይቸግራቸዋል ጓደኞች፣ ያኔ ይቸግራቸዋል። ሰርተን እንመልሳለን እስክትመጣ ድረስ ብለው ነው ገንዘቡን የሚያጠፉት ማለት ነው።
እንግዲህ እነሱ ከቸገራቸው ደግሞ የልጃቸው ገንዘብ እጃቸው ላይ ተቀምጦ ሌላ ማንን ሂዶ ይጠይቃሉ? ማንን ነው አበድሩኝ የሚሉት? ወይም ደግሞ ወዴት ሰርተን እንምጣ ይላሉ? ወንድሞቻችንም ቢሆን አሁን ላይ በኢትዮጵያ ስራ የስራ ጦት ወይም ደግሞ የደሞዝ ማነስ ብዙ ችግር በብዙ በተለያዩ ቦታዎች እየታየ ነው ማለት ነው። የዚህን ጊዜ ወንድሞቻችን የኛ ብር እጃቸው ላይ ካለ ምንድን ነው እነሱ የሚያደርጉት ነገር? እህቴ ከስደት እስክትመለስ ድረስ የእሷ ብር ባንክ እስከሚቀመጥ ለምን የእሷን ብር አውጥቼ የማልሰራበት የሚል ሀሳብ አለና የዛኔ አውጥተው ስራ ይይዛሉ ማለት ነው። ስራ በሚይዙበት ሰዓት ሊከስሩ ይችላሉ። ከከሰሩ ደግሞ ለራሳቸውም ንዴት ላይ ነው የሚገቡት። የእናንተ ብርም ከየትም መጥቶ አይመለስላችሁም ማለት ነው። የዛኔ ከገንዘቡ መጥፋት ደግሞ ከቤተሰብ ጋር ያለው ግጭት ከእህት ከወንድም ጋር ከእናት ከአባት ጋር እውነት በጣም ከባድ ነው። እኛ ስደት ላይ ስንኖር ቤተሰቦቻችን ናፍቀውን ሄደን ከእነሱ ጋር እነሱን በሰላም ለማግኘት እና ከእነሱ ጋር ደስተኛ ሆኖ ለመኖር ነው በጣም የምንጓጉ ማለት ነው። ግን ገንዘባችንን ማጠን ከቤተሰብ ጋርም ደግሞ ተጣልተን እውነት በጣም ከባድ ነው እና ጓደኞች ይህንን አስቡበት ማለት ነው። እኔ እዚህ ላይ ቤተሰብ አትርዱ አልልም። እኛ ግማሽ ህይወታችን የምንኖረው ለቤተሰብ ብለን ነው። አብዛኛውን ጊዜ እኛ መዳን ቤት የምንሰራ ስደተኞች፣ የአረብ ሀገር ስደተኞች ማለት ነው። እና ግን የተወሰነ ፐርሰንት ማለት ነው የቤተሰቦቻችሁን ቢያንስ የሆነ ለበዓል ጊዜ ምናምን በዓል ለሚውሉበት መስጠት እንጂ እኛ ሁሉንም ነገር እኮ ለመርዳት ከንቱ የኛ ገንዘብ ያልቃል እንጂ የገጠር ኑሮ የቤተሰብ ኑሮ እንደምታውቁት ነው፣ ሙሉ ለሙሉ 100% የተሟላ የሆነም ማለት ነው። እና እኛ ስደት ይብቃን፣ የሰራንበትን ያዝ አድርገን አገራችን ላይ ገብተን ደግሞ የራሳችን ስራ ይዘን የራሳችን ኑሮ ብንኖር የተሻለ ነው ብዬ አስባለሁኝ። እና እህቶቼ ተጠንቀቁ ማለት ነው። አሁን ላይ ብዙ ልጆች ከስደት የተመለሱ ማለት ነው 10 ዓመት 15 ዓመት ሰርተው ወደ አገር ቤት ሲመለሱ አገር ቤት የተመለሱም ወደውም አይደለም። አሁን ላይ ያው ታውቁታላችሁ ሳውዲ በተፈጠረው ችግር ምክንያት ሳያስቡት አገራቸው ላይ ሲገቡ ብራቸውንም ደግሞ ሲያጡ ከቤተሰብ ጋር ሲጣሉ በጣም ከባድ ነው። በተለይ ደግሞ ልጅ የያዙት 2-3 ልጅ የያዙት ታውቃላችሁ፣ እኛ ሀገራችን ላይ ብዙም የተለመደ ነገር ባይሆንም ልጅ ልትወልድ ነው የሄደችው፣ ልጅ እዛ ነው የመጣችው፣ ምን ሰርታ ነው ምናምን የሚባል ነገር አለ ማለት ነው። እኛ ስደት ላይ ያሳለፍነውን እንግልት፣ በደል አይረዱንም። እና ጓደኞቼ ራሳችሁን ጠብቁ፣ አስቡ ማለት ነው። ሲቀጥል ደግሞ ወደ ኢትዮጵያ ለመመለስ ስትፈልጉ ደግሞ ኢትዮጵያ ሄዳችሁ ገና ስራ ፈልጋለሁኝ ምናምን ከምትሉ መጀመሪያ እዚህ ሆናችሁ ያኔ ሳታስቡት የምትሄዱት አሁን ሳውዲ ላይ ያላችሁን አይደለም፣ ሌላም እንደዚሁ የራሳችሁ በራሳችሁ ፍላጎት ወደ ሀገር ቤት መግባት የምትፈልጉ ማለት ነው። እና መጀመሪያ አስቡ ማለት ነው። አገር ቤት ገብተን ምን እንሰራለን፣ እንዴት እንሰራለን ምናምን የሚለውን ከሌሎችም ኢንፎርሜሽን እየሰበሰባችሁ ምን አሁን ላይ ምን ስራ ብሰራ ያዋጣኛል እያላችሁ ግሩፕም ከፍተን ቢሆን በመወያየት የራሳችን የሆነ አይዲያ የራሳችን የሆነ ስራ ለመስራት ዝግጁ መሆን አለብን ማለት ነው። ምክንያቱም አገር ቤት ከገባን በኋላ ገና ስራ ፈልገን ወይም ደግሞ ምን እንስራ እስከምንል አንደኛ እጃችን ላይ ያለው ገንዘብ እንጨርሳለን። እጃችን ላይ ያለው ገንዘብ ጨረስን ማለት ደግሞ ተመልሰን ስደት ነው የምንመኝ ማለት ነው። በአሁኑ ሰዓት ደግሞ ስደት በጣም አስከፊ ሆኗል ማለት ነው። እውነት ሳውዲ ያሉት እስር ቤት ስለሚገቡ ግዴታ ቤታቸው እየተሰበረ ስለሚያዙ የሳውዲዎች ባሰ እንጂ በየትኛውም አገር በየትኛውም በተለይ በአረብ ሀገር እኔ ስደት በአሁኑ ሰዓት ጥሩ ነው ብዬ ማንንም አልመክርም ማለት ነው። አረቦቹ እንደ በፊቱ አይደሉም፣ በጣም ከፍተዋል። እና እህቶች ወንድሞች፣ በስደት ላይ የምትገኙ ሁላችሁም በያላችሁበት ሰላም ሆኑልኝ፣ ራሳችሁን ጠብቁ። እንዲሁም ደግሞ ችግር ላይ ያሉ እህት ወንድሞቻችንን ደግሞ እየረዳን በምንችለው አቅም ማለት ነው ቢያንስ እንኳ ድምጽ በመሆን ቪዲዮአቸውን ሼር በማድረግ እንተጋገዝላችኋለሁኝ። እኛ ከተጋገዝን ነገሮቹ ችግሮቹ ሊቀሉ ይችላሉ ብዬ አስባለሁኝ። እና እህቶቼ አሁንም በሳውዲ አረቢያ የሚኖሩ እህት ወንድሞቼ እስር ቤት ላሉ ከእስር ቤት ውጭ ለሆኑም ድምጽ እንሆናቸው ይገባል ማለት ነው። በመሀል ስለ ዶክተር አብይ ስለ አባይ ግድብ ምናምን እያወራችሁ እነሱ መረሳት የለባቸውም ማለት ነው። ምክንያቱም በሰው ሀገር ላይ የሚፈጠረው ችግር አይደለም የሚፈጠረው። እህቶቼ እባካችሁ ቪዲዮን ሼር በማድረግ እነዚህ
በማይታወቅ ቦታ ቤት ተዘግቶባቸው ያሉ እህቶቻችንን አውጡ ማለት ነው። እባካችሁ እባካችሁ ልለምናችሁ። እኔ እስከ ዛሬ ድረስ ሰብስክራይብ አድርጉኝ፣ ኑ ቪዲዮን ሼር አድርጉልኝ ብዬ አላስቸገርኩኝም ማለት ነው። ዛሬ ግን ሁላችሁንም በየሃይማኖታችሁ እንዲሁ በምትወዱት ይሁንባችሁ ብዬ እለምናችኋለሁኝ። ይህን ቪዲዮ ሼር አድርጉ፣ ለእነዚህ ለእህቶቻችሁ ድረሱላቸው ማለት ነው። ቢያንስ እንኳ እስር ቤት ገብተው ወደ አገር ቤት የሚገቡበት መንገድ ይመቻችላቸው ማለት ነው። ሌሎች እስር ቤት የገቡትስ ወደ አገር ቤት እየገቡ አይደለ? ስለዚህ እነሱ ለምን ለብቻ ቦታ ቤት ተዘጋባቸው? አሁንም ደግሞ እያስፈራሩ ነው። በቀን 172 ሪያል እየቆጠረ ነው የምትበሉት፣ ያን ካልተከፈለ እየተባሉ ነው ማለት ነው። ያንንም እኛ ተሰባስበን 10ም 5ም ብለን እንደየአቅማችን ማለት ነው ግሩፕ ከፍተንም ቢሆን እኛ እንከፍልላቸዋለን። ምክንያቱም እነሱ ኤምባሲ ነው ያሉት። ኤምባሲ ደግሞ እንኳን ገንዘብ ሊከፍልላቸው ቀርቶ ስልክ ስንደውልም አያነሳም ነው እያሉ ያሉት ማለት ነው። እና እባካችሁ ሁላችሁም ይህን ቪዲዮ ሼር በማድረግ ለእህቶቻችን እንድረስላቸው ማለት ነው። በሌላ ቪዲዮ እስክመለስ ድረስ ሁላችሁም በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ሁላችሁም በያላችሁበት ሰላም ሁኑልኝ።